ዛሬ ልዩ ነው እለቱ። ይህ ከኋላ የምትመለከቱት በካሳንቺስ አካባቢ የሚገኙት ዝክረ ቅዱስ ኡራኤል ዘካሳንቺስ የተሰኘ የበጎ አድራጎት ማህበር በአካባቢው የሚገኙ ረዳት የሌላቸው ወገኖችና በእድሜ የገፉ ወገኖችን ለበዓል መዋያ የሚሆኑ የተለያዩ ስጦታዎችን እያበረከቱ ነው የምትመለከቱት። ለዛሬውም የፋሲካ በዓል ምክንያት በማድረግ እያበረከቱት ካሉት ስጦታ መካከል ከ6 ኪሎ በላይ የሚገመት ስጋ እንዲሁም ሽንኩርትና ዘይትም ለዚሁ የበዓል መዋያ እያበረከቱላቸው ነው የምትመለከቱት። ሶስት ሊትርም ዘይት 5 ሊትርም እንዳጋጣሚ እንቱን እንደተገኘው ከ6 ኪሎ ሽንኩርት ጋር ተደርጎ አብሮ በግምት ስጋው 6 ኪሎ ይሆናል ዝቅተኛው ብለን ነው የምንለው። ከዛም በላይ ይሆናል እንትኑ ከ6 ኪሎ ሽንኩርት 6 ኪሎ ስጋ ጋር 3 ሊትሩን ዘይት ዛሬ ለበዓሉ ለትንሳኤ በዓል ማሳለፊያ ለወገኖቻችን አብረን እናደርጋለን። በዚህ አገልግሎታችን ለ11 አመት እነዚህን ምስጊኖች እንረዳቸዋለን። ከመርዳትም አልፎ ቤታቸው የፈረሰባቸውን እንሰራላቸዋለን። ቤታቸው መታደስ ያለበትን አቅመ ደካማ የሆኑ ልጅ የሌላቸው ትልልቅ አዛውንት ሰዎች የነሱን ቤትም ሰርተንላቸዋል። በዚህ የስጦታ መርሃ ግብር ላይ ተገኝቼ በአነጋገርኩበት ወቅትም በእርዳታው ላይ ሲሳተፉ ያገኘኋቸው ተረጂ ወገኖች በእንደነዚህ አይነት የበዓል ወቅት ላይ እንደነዚህ አይነት ሰጪ ወገኖች ወይም ረጂ ወገኖች በመገኘታቸው የተሰማቸውን ደስታ ነግረውኛል። ሽንኩርቱም ዘይቱም በአመት 3 ቅርጫ የሚሰጡኛል እና ምንም ማህበሩ ጥሩ ነገር እንዳደረገልኝ ማመሰግነው። ምናልባት ከዚህ በለጠ እንደሚያደርጉልኝ ተስፋ አደርጋለሁ። እነዚህ ልጆች ያደረጉልኝ ማንም ሰው ያደረገልኝ የለም፣ ጓደኞቼም አላደረጉልኝም። ግን እነዚህ ልጆች እያደረጉልኝ ያሉት በእነሱ ድጋፍ ነው ያለሁት። እጅግ በጣም ደስተኛ ነኝ። አሁን እኔ እንዳልኩት ነው ባለቤቴ ታማሚ ነው። አሁን በከዘራ መንቀሳቀስ እንዳልኩት ከነሱ ናቸው ተከራይቶለት ወተት፣ እንቁላል፣ የተለያየ ነገር የተለያዩ ልጆች ከነሱ ማህበር እየመጡ እየረዱት ከግፍ ከፈጣሪ በታች አሁን ቆሞ ይሄዳል እና ይሄም አሁን ማመት ባል ሲሆን እኔ ወደ ቡልቡላ ሄጃለሁ። ደውለው ጠርተው ነው እኔም በተስፋ ከእግዚአብሔር በታች እነሱን እየጠበቅ ደስተኛ ሆኜ ነው የምጠብቃቸው። እንግዲህ አቅመ ደካማ ያልሆኑት እዚህ ቦታ ድረስ መጣው እንግዲህ እንደነዚህ አይነት የበዓል ስጦታዎችን ተረክበዋል። ከዚህ ባለፈ ግን አቅመ ደካማ ሆነው እዚህ ቦታ ላይ ተገኝተው እነዚህ ስጦታዎች መረከብ ያልቻሉትን ደግሞ በቤታቸው ሄደው የበዓል ስጦታውን የሚያበረክቱ ነው የሚሆነው። እኛም በቦታው ተገኝተን እነዚህ በቤት ያሉ አቅመ ደካሞች ይህ ስጦታ ሲበረከትላቸው ምን አይነት ስሜት ይኖራቸዋል የሚለውንም ወደ እናንተ እናደርሳለን። እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው በማማ አልማዝ ዘውዴ ቤት ነው። ማማ አልማዝ ዘውዴ እንግዲህ አሁን ላይ ካሉበት የኑሮ ሁኔታቸው በፊት ጥሩ ሕይወት የነበራቸው ናቸው። አሁን ላይ ግን ያው እንግዲህ ጧሪ ደጋፊ የላቸውም። በዚህ ማህበር ነው እንግዲህ አመት በዓልም ሲመጣ የተለያዩ ወቅቶች ላይም የተለያዩ ድጋፎች እየተደረገላቸው ያሉትና እሳቸው ቤት ደግሞ እንግዲህ ይህንን የድጋፍ ስጦታ ሲደረግላቸው ምን አይነት ስሜት ተሰማቸው የሚለውንም እስኪ እሳቸውን እናነጋግራቸዋለን። እንኳን አብሮ አደረሰን። እንኳን አብሮ አሜን አሜን አሜን። ከዚህ በፊት እንዴት ነው ማን ነበር የሚጦሩት እንዴት ነው የሚኖሩ እስኪ ከኑሮ። ባለቤቴ ሞተ፣ እሱም ጡረተኛ ነው። አመቱ ይኸው እነኝህ ልጆች አልተለዩም፣ ይረዱኛል። ጎረቤቱም እያረኩ እኖራለሁ። መቼም እንደው ምን ያክል ጊዜ ይሆናቸዋል አሁን ለእርሶ እንደዚህ በዓላት ሲመጣ ሲረዱት? ውይ ልጆቹ ቆዩ፣ እሱም ሳይሞት የረዱ። እንደ ድሮ እንደዚህ አሁን ባሉበት ደረጃ ላይ ሳይደርሱ እንደ ምን አይነት ኑሮ ነበረው? ደስ ይለኝ ነው፣ በእውነት ደስ ይለኝ ነበር። ጓደኞቹም እንደዚህ እንደናንተ ቆጣጥረው በዓልን የማይጠይቁም የሉም ነበር። 5 ኪሎም ትሁን ጠላችንን፣ እንጀራችን፣ ዳቧችን አድርገን ዶሮ ከተሰራ ተካብለን ከሁሉ አብረን እንበላለን፣ እንደሰታለን። በእርግጥ አሁን እንደሚታወቀው አሁን በተከሰተው ወረርሽኝ አባላቱ ከፍተኛ ጥንቃቄ አድርጎ የመንግስትን የጤና ባለሙያዎችን መመሪያ በመከተል ይህንን ዝግጅት ወይም ይህን ስጦታ በምናበረክትበት ጊዜ ከፍተኛ ጥንቃቄ አድርገን ነው። ምክንያቱም ከዚህ በፊት ይጠብቁ የነበሩ ወገኖቻችን ደጅ ደጅ ስለሚያዩ እጅግ ቅድም ጓደኞቼ እንደነገርኩት ያሳዝናሉ። እነዚህን ሰዎች ጠብቆ ወደዚህ ቦታ መጥቶ መጠየቅ በራሱ ትልቅ ደስታን ይሰጣል። መስጠት ማለት እርካታን ይሰጣል። አሁን በአመት በዓል በመጣ ቁጥር ያዝኑ ነበር። አሁን ሁሉ ነገር ሽንኩርትም 10 ኪሎ ስጋ፣ 4 ሊትር ዘይት፣ 6 ኪሎ ሽንኩርት እያደረግን ሁሌ ወደኋላ ማንለም እና የሰፈራችን ልጆች በጣም ዝክረ ኡራኤል የሚባሉት በጣም ትልቅ ታምር ነው ያደረጉት። እነኚህ ለእኔ ከአመት እስከ አመት
የደከሙ ልጆች የኢትዮጵያን ህዝብ ከዚህ ከምንፈራው ከምንጨነቅበት ያውጣል።